ጓደኞቼ እንዴት ናችሁ? ሰላም ናችሁ ወይ? ዛሬ በሌላ ቪዲዮ ላይ የተገናኘነው የቲሹ ማስቀመጫ ነው። ይሄ ቲሹ ማስቀመጫ ባትሩም ታያችኋል። ቲሹ ማስቀመጫ ነው እና ወደ ስራ እንሄዳለን። ይገርማችኋል። የአይላንድ ባትል ነው ታያችኋል። አይላንድ ባትል እና በቅድሚያ የአይላንዱን ባትልን እንዲታጋችሁ ቆርጡት እና ታላችሁ ከዛ እቺን አይላንዱን ባትል ይቆረጣል። እንደዚህ ታያችኋል። ቆርጣችሁ ታያችኋል አለ ቆርጣችሁ እቺን ቆርጣችሁ እንደዚህ ይቆረጣል ማለት ነው። ቆርጣችሁ እዚህ ያው እንደዚህ ነው ሬዲ ሆኗል ማለት ነው። ቆርጣችሁ ያው እንደዚህ ያጋችሁ ዙሪያውን በሚስማር በምንድነው የሚባለው በኪሮሽ ከፈለጋችሁ ደግሞ በመዋጥ ታቃላችሁ አለ እሱ በሳት ታቃጥሉታላችሁ። ዙሪያውን በሳት ታቃጥሉትና ልክ እንደዚህ ታያችኋል። ልክ እንደዚህ ዳንቴል ይሰራል እና አሁን ወደ ስራው እንሄዳለን ማለት ነው። ይሄንን ቆርጬላችኋለሁ። በቃ የዚህ ነው የሚሰራ። ያያችሁት የአይላንድ ነው። ይሄው ይሄ ሌላ አይላንድ ስለሆነ ነው ማሳያችሁ። አቃጥዬ ምን ብዬ ሳት ስለሌለኝ ነው። እና በአይላንድ የሚሰራው ይሄ ሁለት ይወጣል። ሁለት ወይ ሶስት ነው የሚወጣው እዚህ ጫፋ ሰዎችን እና የቲሹ ማስቀመጫ ነው ብያችኋለሁ። የሽንት ቤት ማስቀመጫ ማለት ነው። አሁን እቺኛውን ጫፍ ላይ ልክ እንደዚህ ያኔ እንትን እንዳሳያችሁ ማለት ነው። እንደ ሲዲ ያሳያችሁ ልክ እንደዚህች ታያችኋል። አሁን ልክ እንደዚህች ታያችኋል አይደል? እንደዚህ ነው። ተጠንቅቃችሁ እቺን ያዛጋችሁ እቺን ታደርጉና ያት ቀስ እያላችሁ አያችሁት? ቀስ እያላችሁ እቺን ቋሚ እንሰራለን። ቋሚችን ወረድ ለማድረግ ሞክሩ። እቺን ቋሚ ነው የምንሰራው ታያችኋል። ቋሚ ቀስ እያላችሁ አይላንዱን ቀስ ብላችሁ ቆርጣችሁ አልቆረጥም ካላችሁ ደግሞ እነ ነገር አግላችሁ መቁረጥ በቃ። እቺን ልስቸጋችሁ ቀስ ስለማይበሳ ግዴታ በሳት መቃጠል አለባችሁ። በሳት ሲቃጠል ምን ይሆናል? ቶሎ ብሎ ይላል ማለት ነው። እቺት በቃ ዞረን እንገናኛለን። ልክ እንደቅድሙ በዚህኛውን በኩል ሰራሁት ማለት ነው። ታያችኋል አይደለ? በሁለቱም በኩል ሰጥቼዋለሁ። ይሁት በደንብ በዚህ አሁን ምን አደርጋለሁ? ይቺኛውን አዘጋጃለሁ። ይቺኛው ደግሞ እንደው ልንገራችሁ ሚስጥሩን። ይቺ ደግሞ ስቲከር ነው። ስቲከር ትይላችሁ ምንድነው የሚባለው? ግድግዳ ላይ የሚለጠፍ ደብተር ላይ የሚለጠፍ ስቲከሮች የሉም? ላሳያችሁ። ያው ስቲከር ነው ታያችኋል። ስቲከሩን ታረጉታላችሁ። በልኩ ቆርጡ ስላለ ልክ በልኩ ትቆርጡና ስቲከሩን ታያችኋል። የታረጉታላችሁ እዚህ ጋር ወስዳችሁ ስቲከሯን እዚህ ጋር ትለጥፏታላችሁ። ታያችኋል። እዚህ ጋር ትለጥፉትና ቀጥታ ወዴት ነው የምትሄዱት? ወደ እንደዚህ ነው። ወደ ዙሪያውን ቀስ ታደርጉና እንዳይጣመምባችሁ ያነሳችሁትን ችግር የለውም። ሲደብራችሁ ከለር እየቀየራችሁ ስቲከሩ ቆንጆ ነው። በሌላ ሞክሬው ነበረ ሊሳካ አልቻለም። እንትን ይላል። በስቲከሩ ግን የበለጠ ይሻላል። አያችሁት?
ታያችኋል። እሺ ደንብ አድርጋችሁ ሽታል ያው ልክ እንደዚህ ማለት ነው። ያው እሺ ተሳልሽ ማለት ነው ማለት ነው። ታደርጋላችሁ። አሁን የምንቀጥለው ስራችን ምን ይሆናል መሰላችሁ? እንግዲህ አዘጋጅቻለሁ። ሁለት በሰዓታችን አንፃር ሁለቱ መጥቷል ማለት ነው። ይሄም ሰርቻለሁ። አሁን የሚቀጥለው እቺን አሰራር ላሳያችሁ። እቺን ደግሞ እንሰራለን ማለት ነው። ችን ለስተያይዙና ችን ቀጠር ጫፍ ላይ ታደርጓታላችሁ። ታያችኋል። ከዛ ቀስ ብላችሁ ጥራጋችሁ ኪሮሻችሁን ያዝ እንደዚህ ታደርጉና ታያችኋል። ቀስ ብላችሁ 3 ሰንሰለት ታደርጉና ታያችኋት። ከዛ እንደዚህ ታያችኋት። አሁን እንደዚህ እንደሚታያችሁ ተስፋ አደርጋለሁ። አሁን እቺን እንደዚህ ቀስ እያላችሁ ዙር እስከሚዞር በትዕግስት ታያችኋል። ቀስ እያላችሁ ልክ እንዴት ነው? ልክ እንደዚህ ማለት ነው። ያው ዙሪያውን የሰራሁት ታያችኋል። ልክ እንደዚህ ዙሪያውን ትሰራታላችሁ። ታያችኋት። ልክ እንደዚህ ማለት ነው። እቺኛውን አያችሁት አይደለ? አሁን እቺ ዙሪያውን እንሰራና እንገናኛለን። ያውላችሁ ታያችኋል። ታያችኋል። አሁን ዙሪያውን አያችሁት። ይሄ ትዕግስት ይጠይቃል። በቃ ኦሬዲ አልቋል። እቺን እንደምንም ብላችሁ እቺን ግጥም ታረጉና መጨረሻ ድረስ አያችሁት። ከዛም ታረጋላችሁ። እቺናችን ያዛጋችሁ እቺናችን ጫፏን ያዛጋችሁ እንደዚህች አያችኋት። እንደዚህች ጥብቅ ትላለች። ጥብቅ ታደርጉና በቃ መቁረጥ ነው። አያችኋት። እዛው ምን ይደረጋል መሰላችሁ? ወዴት ነው የምንሄደው? ወደ እዚች ጋር መሰፋበት ቦታ እናዘጋጃለን ማለት ነው። መሰፋበት ቦታ እዚች ጋር ቀዳዳ ስላለን ቀዳዳዋን እዚች ጋር የተሰራች ቀዳዳ አለች። ቀዳዳዋን በስተን እናዘጋጃለን። ቀዳዳዋን እዚች ጋር ቆይ ስቲከሯ በቀዳዳዋ በኩል እናደርግና ስቲከሯ ስቲከሯ ቀዳዳዋ ላይ ቁጭ እናደርጋትና በስቲከሯ ትክክል ታያችኋት። ስቲከሯ በቀዳዳ ትክክል ነች። ቀዳዳ ትክክል ስቲከሯ እናደርግና ቀስ ብለን እሷን እንሰፋታለን። እንትኗን ይቻት ስለሚል ተጠንቅቃችሁ ማስተካከል። እዛ ክራችንን እናዘጋጃለን። እቺን ውስጥ ለውስጥ ብቻ እንትን ማለት ነው። በቃ መስፋት ነው። በቃ እቺን መስፋት ነው። አስገብተን ለመርፌያችን አንዴ መርፌ ዳስገባና ወፍራም መርፌ እንደዚህ አይነት መርፌ ፈልጉ። ቆንጆ ነው እንደዚህ አይነት መርፌ ለወፍራም ክር ቆንጆ ነው። ለምንም ነገር ስትሉ ይሄ ይጠቅማችኋል። እሷት ውስጥ ቀስ ብላችሁ ተጠንቅቃችሁ ያያችሁት ከታች አይጎጋም። እንደዚህ አድርገን እቺን እኩል እናደርጋታለን። እኩል አድርገን እቺን ቀስ
ቀስ ብለን እቺን ሳብ ወዴት ነው የምንሄደው? እቺን ቀስ ብለን እናያይዛታለን እዚች እዛ ሲሰበን አሁንም ተመልሰን እዚህ ነው የምንመጣው። ወደዚች የት ነው የምንገባው? እዚች ጋር ብረቷ ላይ ቀስ ብለን በብረቷ በኩል አገኘችን ገልብጠን ብረቷ ላይ እናያይዛታለን። እንደዚህ ቀስ ብላ ዘዴ ይጠይቃል። እዚች እንደዚህ ይቻስ ብረቷ ላይ እንደዚህ እንዲቆምልን ማለት ነው። ወጥና ያያይዛለን። ደከበውንም ሄደን ሌላ ጋር ሌላኛው ጋር እንደዚህ ፈልገን እንደገና እንሄዳለን ማለት ነው። እሰቻ እቻስ ጅምሯ ግዴታ ልክ እንደዚህ ወደ ውስጥ ልትሆን ነው ማረገው ጥረት ያያችሁት ወደ ውስጥ። ስለዚህኛውን ቀስ ብላችሁ ቀዳዳዋ ከታች ስለማይገባ ዘዴ ያስፈልጋል። ከታች ግዴታ እጃችሁን ገፋ እያደረጋችሁ ታስገቡት። እጃችሁን ገፋ አድርጓት። ከዛ አሁንም በእንትኗ በኩል በእቺ በቀዳዳዋ በእንትኗ በብረቷ በኩል የምታረጉት በብረቷ በኩል አሁንም ተመለሳችሁ ሌላኛው ቀዳዳ ጋር መፈለግ ቀዳዳቸው ላትገኝ ያስቸግራለች። እያቻት ዘዴ ይጠይቃል። እንደዚች አሁንም ሌላኛውን ቀዳዳ እንደገና በእጃችን እንደዚህ ደፈን እያደረግን እያየን እዚህ ጋር እጅ መፈለግ እንደዚህ ስትፈልጉት ራሱ ይከረክራችኋል። አሁንም እንደዚች ቀዳዳውን ፈልገን እዛች ውስጥ እቺን ወደፊት አገን ብረቷን የምናገናኛት ከብረቷ ጋር አያችሁት። ብረቷ ውስጥ አሁንም እንደዚች አገን እቺን ማገናኘት በቃ ያቻት እቺ ሊጨርስና እንገናኝ ሰዓት እንዳይደብር። አሁን ደግሞ ወደዚህኛው ጋር እንሄዳለን ማለት ነው። ታያችኋል። አሁን ልክ እንደዚህ እዚህ ጋር እና እዚህ ጋር እናያይዘዋለን ማለት ነው። ፕላስቲክ ስለሆነ ግሉ አያስፈልገውም ግዴታ። እቺናቺ ታያችኋል። እቺናቺ አሁን እዚህ ጋር ሰፍቻታለሁ አይደለ? ቀጥ ብላለች። በቃ ጥንቅር አጋችሁ ጽፏት እቺን። ከዛም ታረጋላችሁ እቺናቺን ታያይዙና እዚች ውስጥ ማስገባት ክራችሁ በቃ ያያችሁት። ቋጥራችሁ ክራችሁ ማስገባት እዚች ጋር ያያችሁት። እዚህ ታስገባታላችሁ። ሁለቱን አንድ ላይ ማገናኘት ያ እዚህ ስፍት ብላችሁ እንጨት ጠበቅ አድርጉት። በኋላ ሶፍቱ ሲገባ እንትን እንዳይልባችሁ ክርር አጋችሁ ጥብቅ አጋችሁ መስፋት። ያቻት አንቺ ትሰፋታላችሁ። በቃ ተያዘ። እንደገና መዛኛ ጎን መሄድ ነው። መቼም እንደገባችሁ ተስፋ አደርጋለሁ። ደግሞ ኮሜንት ጻፉልኝ፣ ሼር አድርጉኝ፣ አበረታቱኝ። አዲስ ዩቲዩበር ነኝ፣ ስለዚህ አበረታቱኛ። ሌላ ጊዜ ደግሞ እንድሰራ አበረታቱኝ። ለጓደኞቻችሁ ሼር አድርጉ፣ ሰብስክራይብ እንዲያደርጉ ንገሩልኝ። እቺን ይኸው እዚች ጋር ሰበቃችን ሽንት ቤት ውስጥ መስቀል ነው። ሌላ ከረስ ፈልጉ ደግሞ እቺን ፈታ ታደርጉና በሌላ ከፈለጋችሁ ደግሞ በሌላ አይላንድ መስራት። አይላንዱ አሁን አይጣልም ማለት ነው። በቃ በጣም ቀላል። እቺም እንደገባችሁ ተስፋ አደርጋለሁ።
ትቆርጡታላችሁ ከዛ በሚስማር በእንትን መብሳት ዙሪያውን ከዛ እቺን ዳንቴሏን መስራት ከዛ እቺን ዳርና ዳርናች በስቲከር በጨርቅ ማድረግ ይችላልላችሁ ግን ጨርቅ ግዴታ ተሰፉታላችሁ እንጂ አይጣበቅም ተቀላችሁ በእንትን በግሉ አይጣበቅም ለመቀለም ጥጥነ የሚልባችሁ በግሉ ነው ተጣበቁ በግሉ አይጣበቅም አያችሁት መቼም እንደወደዳችሁ ተስፋ አደርጋለሁ ያው እቺኛ ስለተገለበጠች እቺ ተስላለች ያው አንድ ነው ተሰፋታላችሁ ያው በቃ ያው እንዴት ታያችሁ ስለዚህ ሰብስክራይብ ሼር ሁሉ ነገር አጉኝ በጣም ነው ማመሰግነው ወዳችኋለሁ አደራ ባይ ባይ በሌላ ቪዲዮ